እናስ ሊንክብራትና ኩራን ተመልካቾቻችን በዛሬ እንግዳችን ክፍለ ጊዜ ደራሲ ተርጓሚ ኤዲተር ማለት እንችላለን በአማርኛው ቋንቋ አቶ አምሳሉ መሀዲን ወደ ስቱዲዮ ጋብዘነዋል ስጥልኝስጥልኝ ፋሲ ለመጀመሪያ ጊዜ ከብዙ ጊዜ ወዲህ ወደዚህ ስቱዲዮ ምትመጠ አለ ልከነ ብዙ ጊዜ ፈልግ ነበር ጽሁፎችንም አልፎ አልፎ ፌስቡክ ተደርጋቸውን እንቅስቃሴዎች መለከታሉ ለምሰማ አለሁኝም በተለይ በአማርኛ ቋንቋ ላይ ያለህ ትኩረት ምን ነው ንሰራ ሆነ በአሁኑ ሰዓት እኔ በግሌ አንደኛ ከ 1 አመት ጀምሮ ወደዚህ ጀምሮ በራሴ የአማርኛ ቋንቋን በራሴ ኢዲት በማድረግ የተለያዩ መጽሀፍቶችን በአመት ውስጥ ቢያንስ ቢያንስ ሁለትና ሶስት መጽሀፍቶችን ለህትመት እንዲበቁ አድርጋለሁ ሌሎች ለምሳሌ አዘጋጅተው ያመጡትን በሀገር ውስጥም በውጭ ሀገርም ከውጭ ሀገር ቀበላለሁ በብዛት አሁን ለምሳሌ በዝግጅት ላይ ያሉ በርካታ መጽሀፍቶች አሉ በዚህ በ2013 ዓ ም ሁለት መጽሀፍቶችን አሳትመን ለንባብ አብቅተናል ባለፈው 15 ቀን እንዲያውም ግልገል ሆቴል በተባለው ቦታ ላይ ቤትን የሚሰራው እግዚአብሔር ነው የሚል መጽሀፍ በጣም ቆንጆ መጽፍ ቤርሸቫ ያለ ል በቤተሰብ ዙሪያ የሚያጠነጥን በተለይም በአሁኑ ሰአት ምስቅልቅሎ የበዛበትን የትዳርን ህይወት የሚዳስስ በጣም ቆንጆ መጽፍግፉቤትን የሚሰራ እግዚአብሔር ብቻ ነው እና ልጁ እንግዲህ ኛ ማህበረሰብ አባል ነው ከራሱ ታሪክ በመነሳት ነው የጻፈው ከሁለተኛ ታሪክ ታሪክ በመነሳት እኔም በዛ ታሪክ ውስጥ ያለፍኩበት ስለሆነ እያንዳንዱ መቼም ቤት ያልፈረሰበት የለም እንደገና ያልገነባ የለም ከዛ አኳያ በዛ መጽሐፍ ላይ አስፈላጊውን መስዋዕትነት ከፍዬ ነው እንዲወጣ ያደረኩት እና ለገበያው ጣል መጽሐፍ ማለት ለገበያው ጣል ለነባበቅቷል አሉ ይሄ በዚህ አመት ነው አሁን ነገር ከ15 ቀን በፊት ነው እንትን ያደረገው ከዛ በፊት ደግሞ እንደዚሁ አንድ መጽሐፍ የቋራ ይሁዳውያንን ባስመለከተ አንድ የማህበረሰቡ አባላት የጻፈውን እሱንም እንደዚሁ አሳትመን በቅቷል አሁን ደግሞ በቅርቡ በዚህ 2014 ከመግባቱ በፊት በዚህ 15 ቀን ውስጥ ወጣ የሚወጣለ ሌላ ደግሞ አስደናቂው ታሪክ በአሁኑ ሰዓት በከፍተኛ ሌት ተቀን የምሰራው የእኛ ቀሳውስቶች ያዘጋጁትን የግዕዝ መጽሐፍ በአሁኑ ሰአት አሪካ በማድረግ ላይ ነኝ ምንድ ምን የተዘጋጀ ምን የዘጋጀ ስ ይሄን አዲስ ነገር ነው ምሰ በጣም አዲስ ለእኔም አዲስ ነው እኔ አራተኛ ወሬ ነው ከጀመርኩት የ3000 ዘመንና የ2500 ዘመን ታሪክ ማለት ነው የእኔ አያት የአንተ ማያት የሁሎችንም አያቶች ያው ሲጸልዩት የነበረ ነገር ግን በስነ ጽሁፍ ማለትም በጽሁፍ ሰፍሮ የማይገኘውሁን በጽሁፍ እየሰፈረ ነው ራሱን ቃል በቃል ግእዙን ነው ወይ ሳማግእዙን ግዕዙን ግን ማገናዘቢያ ከመጽሐፍ ቅዱስ ትጠቀማለ ከግዕዙ መጽሐፍ ቅዱስ ከአማርኛው መጽሐፍ ቅዱስ ምናልባት ለትርጉም እንዲያመችና ከይብራይ ውስጡ የትርጉም አካሄድ ጋር ኮምፔር እንዲያደርጉና ሁሉም ሰው መረዳት እንዲችል እነዚህ ደራሲያን ይህን ስራ የሚሰሩት በራሳቸው የግል ገንዘብ ነው ወይስ እርዳታ ይቀበላሉ። እንግዲህ ለዚህ እኔ ወደ ውስጥ ገባብየ ብዙ እንትን ማድረግ አልችልም ሚስጥር መሸጥ ይሆንብኛል ሚስጥር ባይሆን በአጠቃላይ ሁነ አንድ ራሴ ለምሳሌ ሚስጥር እኳ አለ በምሳሉ አንድ ራሴ ወይ የራሱን ገንዘብ ኢንቨስት ያደርጋል ወይ ከሌሉ ባይባል የተለያዩ ድርጅቶችን እርዳታም ያገኛል ገንዘብቸውን መስራት ማይችልበት ሁኔታለ ለምሳሌ ግእዙን ብንመለከት በጣም ከባድ ስራ ነው ከባድ ስራ ነው ይሄን የውጭ እንትኖች ሳይኖር ሀይሎች ሳይኖር ቦታ አይቀሩም ለዚህ ለኛ ህብረተሰብ እርዳታ የሚለው ነው ወስገሉ ካስፈልገ ወስገሉ ይችላል ምንም ችግር እኮ የለውም እርዳታ ይሄ የኛ መቸም አዲስ ነገር አይደለም ያው ሁላችንም እርዳታ እንቀበላለን እንደዚህ አይነት በሚሆንበት ጊዜ ለምሳሌ ሃልበሽ 996 ዓመተ ምህረት ቃለ ስምረት የተባለው መጽሐፍ ነው ስጽፍና ለሽልማት ስበቃ ያንተ እጅ ነበርበት የተላዩ በሮችን አንኳኩታል ከርሃም ማላዛር ጋር ለህትመት የሚበቃ ለትርጉም የሚበቃ አሁን ነገር በዚህ በዚህ እስራኤልን መንግስትና ህዝብ በጣም ማደንቀው ባህላቸሁ እንዲጠበቅ አስተዋጽኦ የሚያደርጉ ብዙሉ ማለት ነው ግን ይህ በአሁኑ ሰዓት አሁን በየመንደሩ ብዙ ጸሀፊ አለ ይመለስበታለመለስበታከዛ ፊት ስለአንተ ወደዚህ እኔ በ991 ዓ ነው የመጣሁት ከመጣሁ ጀምሮ በዚህ ስራ የተሰማራው ጀምሮ ይህን ስራ እሰራለሁ ነገር ግን ከዛ በፊት በህክምናም ሰርቻለሁ በአሰፋረፌ ወስዳል በተለያዩ ቦታዎችም እንደዚሁ በኬሚስትሪ ባሉበት የናይሎን ቅመማንትን ውስጥ እዛ ሰርቻ አለው ከዛ በኋላ ግን በራሴ ያው ስነ ጽሁፍ በውስጤ የተሰራጨ በውስጤ በጊዜ ጀምሮ ስነ ጽሁፍ ላይ ትኩረትበላበላበትኩረትአገኘም አጣውም ሽንት ቤትም ገብቼ ስራ ቦታም የተባረርኩበታለ ሽንት ቤት ገብቼ ስጽፍ ይገኛሉ ግጥሞች ይመጡልኛል ያን ካልጻፉት ደግሞ ራስ ሙታቱን አልችለውም ሀሳብ ነበረ ድሮ ኢትዮጵያ ያለህ በዚ ይነት በሙያ ለመሰማራት እኔ በልጅነቴ መሆን እፈልግ የነበረው ጸሀፊ ነው ደራሲ መጽሐፍ ማንበብ ሌላ ነገር አልፈልግም አብሮ አደጌም ራሱ ዜና መኮንን ልክ እንደዛ ነው እስከ ዘጠኛ ክፍል ድረስ አብረን ተምረናል እና እሱ ከኛ በእድሜ ገፋ ብሎ የሚታይ ቢሆንም የማንበብ እድሉን ትምህርት ቤት ላይ እየወጣ ሰንደቅ አላማ ከወጣቱ በፊት የማንበብ ድሉን ያገኘ የነበረው እሱ ነው እኔ በጣም ትንሽ ልጅ ነኝ እንደ ድምጽ ድምፅ ለመሆን በጣም እመኝ ነበረ ግን አልቻልኩም ከዛ በኋላ ያው ሁላችንም የተሳተፍንበት ደርግ መጣ ኢትዮጵያ ድብልቅልቋ ወጣ እኔም ኢሀፓ ውስጥ ገባሁ ከኢሀፓ በኋላ እንግዲህ ያለው ሁኔታ ያዘው ልቀቀው ስበረው የሚለውን የነበረኝን መልካም የሆነ የስነ ጽሁፍ የብዕሩ ማለት ብዙዎቻችን ከዛ ነው ከዛ በኋላ እንግዲህ ራሴ አዲስ አበባ ዩኒቨርሲቲ በማታዊ ትምህርት ክፍለ ጊዜ በመማር ስነ ጽሁፉን በመማር ከዛ ተመርቄ ስወጣ ወደ ሰርቶ አደር ጋዜጣ ና ወደ ታጠቅ ጋዜጣ አስገቡኝ እና ከዛ በአብዛኛው የሰርቶ አደር ጋዜጣ ትክክለኛ ትርጉሙ ይወሰድ የነበረው ኮምሰበል ሳኪያ ከተባለው የወጣቶች ፕራዳ ከፕራብዳ እና ራዱጋ ከሚለው ደግሞ ይሄ ቀስተ ደመና ገልብጣችሁት ነበር ማለት ነው ሰውእሱን ቀጥታ ተርጉመህ ነው አሁን በዚህ ላይ የእኔ አስተዋጽኦ ምንድ ነው መተርጎም ሳይሆን የተተረጎመውን ነገር ቃለ በቃለ የተተረጎመውን ነገር የስነ ጽሁፍ ውበት መስጠት በነገራችን ላይ ፖለቲካ ብቻ ሳይሆን ከሶቪት ህብረት የሚመጡት መጽፎች በወቅቱ ቀድሞ ሶቪት ህብረት ሮሲያ መጽፎችን ታነብ ነበር አነብ ነበር ለምሳሌ ማክዚም ኮርኪ እነሱ ደግሞ የበለጠ አስተዋጽኦ አላቸው በወቅቱ ደስ ይልሃል ኢሀፓምፕቶን ያው የዛን ሬዮት አለም ነው ደርግም ቢሆን ቢሆንአዎ ግጥሞች ደግሞ በተለይ እነ ፑሽኪን እሱ በአንድ በኩል ኢትዮጵያዊ ነው የምል ግመት ስለ ይባላል አሁን እንዲያውም ባለፈው እንደሰማሁት እንትን ከፍተውለታል አሉ ታላቅ ሙዚየም በአዲስ አበባ ውስጥ ሲባል ሰ ላው እና ስለዚህ ፑሽኪን መጽሐፍ ላይ በብዛት ሰዎቹ የትርጉም ስራኮልነሱ የታወቀ ግጥም ጣሚራጣም በኪ ነበረ በኪሎንው የሚሸጠው መጀመሪያ ቦታ ነው እና የነሱ የነሱንትነበር እና ቀጥታ ሙሉ ለሙሉ ትርጉም ይወሰደው የነበረው ከዛ ነው መጣ በዚህ ብቻ መኖር እንደማትችል አላወቅም ነበር ስራ ነገር ስትመጣ ኢትዮጵያ ትልቅ ሀገር ነች 8 ሚሊዮን የሚኖርባት ኢትዮጵያ ቢሆን በስነ ጽሁፍ ብቻ ተሰማርቶ የሚኖር ሰው ማንም ሰው ይሄን ያህል የለም እንደ ተጨማሪ ስራ ነው ከዛ በኋላ ነው እንግዲህ ለህት መታብቅ አንዳንድ ሁኔታዎችን ስታዘጋጅ ደህና ውጤት ላይ የምትደርሰው እንጂ ይሄ እንደ ተጨማሪ ስራ ሆኖ የራስህን የውስጥ ስሜት የምትገልጽበት ገጠመኞችን አውተ የምታሳይበት ስለሆነ ስነ ጽሁፍ ራሱን የቻለ ብቻውን በዛ አስተዳድራለሁ የሚል ግምት አልነበረኝም በእርግጥ ወደ እናንተ ለምሳሌ የሬዲዮ ጣ በነበረበት ሰአት ወደዛ እንትን አድርጌ ጽሁፎችን ይጽፋለሁ አንዳንድ ሁኔታዎችን አድርጋለሁ የሚል ግምት ነበር ያንም አድርግ ያለሁ አስፈላጊውን አስተዋጽኦ ነገር ግን ራሴን ለመምራትና ቤተሰብን ለማስተዳደር የሚሆን ነገር እንደማላገኝበት አውቃለሁ አሁን ማለት ምን ትኖሮ በዚህ ስራ ብቻ ነው አሁን በዚህ ስራ ብቻ የተለያዩ ቦታዎች ከውጪ ኢትዮጵያ ማን ነው አሜሪካ ውስጥ አሜሪካዊ ፕሮፌሰር አሜሪካዊ ዶክተር አሜሪካዊ መሀንዲስ በገጠ በግር ሄደ በተለያዩ ሁኔታ ሄደ ዲያስፖራ የሆኑ እነሱ በሙሉ ያው ነጻ የሆነ ደህና እንትን እነሱ ይልኩልኛል በዛ መሰረት ያው በዲስ ኮንክሪት ለካሉ ቴክኖሎጂ ተራቋል መልሽ በዲስ በዲስ ኮንክሪት አንተና አረንጅ አርገ ይልካለው ክፍያውም የነሱ ይሻለኛል ከዚህ ባገር ውስጥ ካለው ክፍያው በነገራችን ለዚህ እዚ እዚ ሁሉ ደራስ ይሆነ እንዴ ነው ተታየው እዚ አሁን በርግጥ መጻፉ በጣም ትክክል ነው ፋሲል ባንድ በኩል ለሚባለው ቆንጆ ነው ለመሳቅ ሁሉም በአንድ በኩል ማደጋችን ያሳ ይችላል ብዬ ነው ልክ ነው ግን ስነ ጽሁፉ ቤተሰባዊ ባይሆን መልካም ነው ኔ አሁን ለሁሉ እኔ ለምሳሌ ተነስቼ ስለ ቤተሰቦቼ ጀግነት ወይም ስለ ቤተሰቦቼ ሁኔታ ከጻፍኩ ሌላውስ አንደኛ የማህበረሰቡን ሁኔታ ሊወክል አይችልም ይሄ ነገር በሁለተኛ ደረጃ ገበያ ላይ ውሎ ወይም ደግሞ ለንባብ በቅቶ ያ መጽሀፍ እውቅናን የሚያገኝ አይደለም እኔም ብለው ምንድን ነው በማካከላዊነት አሪካው ማለትም ኢዲቱን በሚያውቁ ሰዎች ተደርጎ የስነ ጽሁፍ ውበት ተሰጦት ልክ በሀገር ውስጥ የሚቀር ሳይሆን በውጭ ሀገር ለሚገኙ ሰዎችም ለንባብ እንዲመቃ በውጭ ሀገር ብቻ ሳይሆን ዛሬ በኮሌጆች በዩኒቨርሲቲዎች ላሉት ተማሪዎቻችን እንደ ሪፈራንስ ሆኖ እንዲያገለግል ስለዚህ ደረጃውን የጠበቀ ጽሁፍ እንዲወጣ ነው እኔ በአብዛኛው የምመክረው ለምን የሚወጡትን መጽሐፍቶችም ዛሬ እያወጣ በየተስካሩ ቤት በየለቅሶ ቤት አንዳንድ ሽጠሃን ተምታገኘውእንደዛ ነው ማንም ይሸጥ የለም የትኛውም መጽሐፍት ቤት የሚቀበል አደለም አንደኛ ቋንቋውን የሚያውቀው የለም በሁለተኛ ደረጃ ደረጃውን የጠበቅ አይደለም አንዳንድ ደግሞ አልፎ አልፎ በጣም ያሳዝነኝ እኔ ከቅመማ ቅመምና ከዱቄት ጋር አብሮ ቁጭ ብሎ ስታቸው ሱቃው ተራሱ ስለዚህ ሱቃ አይደለም ይሸጥ ምን አለበት እዛ ኖ ደረጃውም አይደለም ወረቀትና ቅመም ወረቀትና ዱቄት እንዴት አብሮ ይሸጣል ኢትዮጵያን ቢሆን እንደዚህ አይነት ነገር የለም ስለዚህመጽሀፍት ቤት ነው መጽሀፍት ክብር አለው መጽሀፍት በመሰረቱ ወደ አንባቢያን ነው መሄድ የሚገባው ስለዚህ አንባቢያን ነው ሊያነሱትም ሊጥሉትም ሊያሳድጉትም ዝቅ ሊያደርጉት የሚችለው እና ይሄ ነው ትልቁ ችግር ስለዚህ ሁሉንም ምለው አሁን ፈረንጆቹ ከዚህ በፊት በአንድም በሌላም መንገድ እየገቡ ታሪካችን እንዳበላሹ ሁሉ አሁን እኛው ራሳችን በራሳችን የራሳችን ታሪክ ደግሞ እያበላሽን ነው የመሰለንን ብቻ በመጻፍ ቋንቋ አስተካካይ ነካ ኤዲት አድራጊ ነ ማለት ነው ቋንቋስ ስታ ብዙ የሚወጡ ጽሁፎች አማርኛ ጽሁፎች ይህን ያህል ተስተካክሎ የወጡ መስሎ አይታዩም ይህንን የአማርኛ ቋንቋ ክብር አይቀንስም የራሳችን ክብር አይቀንስም አንደኛ የቋንቋ ብስለታችን ዜሮ እንደሆነ ነው የሚቀንሰው ሰው እንደሌለበት መገንዘብ ያለ ነው አንዳንድ ጊዜ መገንዘብ ለመጽሐፍ ጥረት የሚያደርጉት ያልተገነዘቡት ነገር በብራይስ ቋንቋም ሆነ በእንግሊዝኛ በፈረንሳይኛ በሌላ ቋንቋዎች ከጻፍኩ በኋላ ኤዲት ወማድረግ ቋንቋ የሚያስተካክል ላ ሰውአለ ምንጊዜም አለ ይሄ አይታወቅምእኔ ጋ ለምሳሌ ይመጣሉ ይሄ መሆን ያለበት እንደዛ ነውከጻፍኩ በኋላ በመሰረቱ የጻፍኩት ነገር ስተትልን አይታየኝም ለአንባቢ ነው የሚታየው እኔ ወደ አንተ ብመጣ በደረጃ ያነሰ ሰው ጋ ለሄድ ይችላለሁ ከኔ በደረጃ የበለጠ ሰውጋ ለሄድ ይችላለሁ ያ ሰው ግን ቢያንስ ቢያንስ የቃላት እንኳ ባይሆን የፊደል ግድፈት ሊያስተካክለኝ ይችላል ከዚህ አኳያ ነው ነው መመልከት የሚገባኝ ስለዚህ ይሁሊ ማለት መልካም ነው ከዛ ከወጣ በኋላ ግን ስተትን ተሸክሞ ሰውየውን ብጠራው አይሰማም ከቤቱም አይወጣም በቃ እንደሚታወቀው ሆ ሳሩ በዚሁ ላይ እንቀጥልበታል ትኩረት እንሰጥበት ስለምፈለ ወደፊት ትምህርት ሁሉ መውሰድ እንዳለበት ስለማ አንተ ወደ ዜጠራው አንድ ደራሲ ይታወቀም ደራሲ መጽሐፍ ከማሳተው በፊት ቋንቋ ለሚያስተካክለው ብቻ ሳይሆን ለሶስት ለአራት ጓደኞቹ ችሎታላቸው ብሎ ለሚያምነው አንብቡልኝ ባካችሁ ብሎ ይሰጣል ትክክል ይሄ ነው አሁን እያንዳንዱ መጽሐፍ በምታይበት ጊዜ በገበያ ላይ የዋሉ ወይም ለንባብ የበቁ መጽሀፍቶች እኔ መጽሐፍ በምገዛበት ጊዜ ወይም አዲስ መጽሐፍ በወጣ ጊዜ ከጀርባው ላይ ከቆዳው ላይ የሰፈሩትን ሰዎች ማንነት ነው እኔ ማየው በዛ አድርጌ ነው ልክ እንደ መስታወት ፔኔትረት አድርጌ ገብቼ ያን ሰውዬ ማን ብዬ መገምገም ምችለው እንጂ ዝም ብያን ስቻ አልገዛም ፋሲል ለገሰ እየታወቀ ሰው ነው ፋሲል ለገሰ በዛ መጽሀፍ ላይ የሆነ አስተሳሰብ ከሰጠ መልካም ነገር እንዳለ ያ መጽሀፍ በተፈለገው ዋጋ እገዛለሁ ሰዎቹ ይሄን አይወዱም እኔ እኔ ጋ ይመጣሉ ብዙዎቹ ና ምንድ ነው አንደኛ ፍርሃት ነው በሁለተኛ ደረጃ ልምድ የለም በሶስተኛ ደረጃ የምትነግራቸውን ነገር እንኳ ሲዘህብ አይቀበሉ ምን ያሁን ለምሳሌ አይተ ስጠይ ሰው ከ2500 እስከ 2600 ሸቅል ድረስ እኔ ይጠይቃሉ ለማየት ነው ስራ ነው ስራ ነው ያና ያለው የሰጠዋቸው ነገር ግን አስተካክለው አወጡት ልክ እንዳለ ስሜን እንዳታወጣ ነው ምለው ነው ታዲያ እንደዛ አው ስሜን እንዳታወጣ ብዙ መጻፎች አጋጠሙ መጻፎች አሉ በብዛት ያወጡ ሰዎች ወዴ ነው ይመጣሉ ስሜን መታወጣ ከሆነ እኔም ማየው ከሆነ ስሜ ንጽፋለሁ አስተያየቴ ንጽፋለሁ መስተካከል የሚገባውን ነገር አስተካክላለሁ የፊደል ግድፈት የቃላት ስህተት ለምን ይመጣሉ ታዳደጋ ከዛ በኋላ በክፍያ ይስማሙ ግን ለምን ይመጣሉ እንደዚ አይነት ፍላጎት ከሌላቸው አንድ ምጠገናቸው እዚህ ምንድነው የነፃ ነገር ተለምዷል ሁሉም ጋር ነጻ ነው አንተ ጊዜህን ወስደ ሁሉን ነገር አድርገ አስተካክልለት ምንምን አድርገ ይመጣሉ ቢያንስ ባንሲኔ ዝም ብያል መልሳቸውም ረስ ሰጣቸዋል ለማንም ሎ እዚህም ለውየት ኮጋበስኩ ይህን ጉዳይ እንድንዋይበት ነው ሰባችን መልመድ ያለበት ነገር በተለይ በድርሰት ጉዳይ ያው ቀደምም ተናገር አንድ ደራሲ ድርሰቱን ከማውጣቱ በፊት ሰዎች እንዲመለከቱ ያደርጋል ድርሰቱን ከማውጣቱ በፊት ቋንቋ ኤዲት የሚያደርግ ሰው የተወሰነ ሰዎች አሉ በዚህ ጉዳይ ላይ የሰማሩ ሰዎች እነዚ ውስዶ የሚስተካከሉ ነገሮች ማስተካከል አለባቸውህብረሰቡ የኛ ብረሰብ መልመድ የለበት ይሄን ነገር ይህም መልመድ ያለበት እኔ የምለውም ይሄን ነው ለምን አሁን የተጻፉ ነገሮች ሁሉ ይወድቃሉ ነገ ከነበበሪያ ግን ማን እንደሚያነሳቸው አታቅም ከዛ በኋላ ያ ስህተት ብዙ ነገር ሊፈጥር ይችላል እንዲያውም በቅርብ አሁን ሌላ አንድ ስህተት የተፈጠረ ነገር ተብሎ ምናልባት ከጊዜ በኋላ ሊወጣ ይችላል ወደ አንድ ሰው የሆነ ነገር ጻፈ ተብሎ ያ በጣም አስቸጋሪ ነገር ነው ስለዚህ አፈታሪክ ሆኖ በአፈታሪክነት የሚባሉ ነገሮች አሉ እንደ ቀልድ አድርገን እኛ እናወጣቸዋለን ክብርና የማህበረሰቡን ደረጃ ግን የሚያጎድፍ ሊሆን ይችላል ለዚህ መጠንቀቅ መቻል አለብን አብዛኞቹ አሁን እኔ የምሳተፍበት በውጭ ሀገር እዝራ ስነ ጽሁፍ ማዕከል አለ ህያው ተስፋ የስነ ጽሁፍ ማዕከል አለ ሬዲዮ ናቸው እነኝ በሙሉ መክሌት የስነ ጽሁፍ ማዕከል አለ እዛ ላይ አሁን በቅርቡ እኔ ልከውልኛል ምናልባት እኔ እንትኑን እሰጥሃለሁ ከዛ ላይ ብታይ ኢዝ ፈላሻ አርዘ ሂብሩ የሚል ተጽፏል አይደሉም በሚል ያን እንኳ ተከታትሎ እንትን ለማድረግ ይሄ ከኛ ጋር የወሰዱት አንዳንድ ሁኔታዎች ከምሬትም ከስንፍናም ከጥላቻም ከአንዳንድ ሁኔታዎች የሚጻፉ ነገሮች መጽሐፍ ነው ከወጡ በእስራኤል የፕሬስ ህግና ደንብ መሰረት ህልውናቸውን አግኝተዋል ፍቃድ አግኝተዋል ማለት ነው ወጥተዋል ስለዚህ ያወጣ ነገር ትክክል ነው ብሎ ነው የሚወስደው አንባቢ ከመውጣቱ በፊት የተነበራችሁ ነው እና ያለውን የስነ ጽሁፍ የነጻነት በመጠቀም ብቻ የምንጽፋቸው ነገሮች በሙሉ ጥንቃቄ መውሰድ መቻል አለባቸው ነጻነት አለ ብሎ ብቻ ዝም ብሎ መበተን ብቻ ጥሩ አይደለም እናንተ አመለካከት በአሁኑ ወቅት በዚህ ሙያ ላይ ያው ደራሲ ናቸው እንኳ ማለት አይደለም ግን ጽሁፍ በማውጣት ረገድ ረሰባችን ቁጥር መጨመሩ ወይም ማደግ ምልክት አይደለም የቁጥር መጨመሩ ብቻ ሳይሆን የውቀት ራሱ እድገት ማንሰራራት ነው ይሄ ቆንጆ ነው ኮምፒቴሽኑ መልካም ነው ግን ማዕከላዊነትን ና የሚያውቁ ሰዎች ቢያዩት ነው የኔ ጥያቄ የስነ ጽሁፉን ውበት አቅጣጫውን የእርስ አመራረጡን አንዳንድ ጊዜ ለምሳሌ እርስ ይሰጡና ሌላ ቦታ ላይ ይዋጅቃል ደስ ማይልምሳሌ ስጥ ለምሳሌ አሁን እኔ ያዘጋጀሁት አዲስ ብርሃን የሚለው መጽሐፍ ልጁ ሲጽፈው እርስ አልሰጠውም ዝም ብሎ የጻፈው ዝም ብሎ ና ከዛ ውስጥ አንተ አንብበህ አንብበህ ትሰይመዋለ ርሱን አንዳንዶቹ ምንድነው ዝም ብለው ይጽፋሉ ሌሎቹ ደግሞ ረሳውተው በዛ ርስ ዙሪያ ይሽከረክራሉ ግን አንባቢው ወይም ኢዲት የሚያደረገው ሰውየ ሊቀይረው ይችላል ሊያሳጥረው ይችላል ሊያስረዝመው ይችላል ሌላ ስምም ሊሰጠው ይችላል ያም ሆኖ ግን በጸሐፊው በባለቤቱ ሙሉ ፍቃድ ነው ይሄ አሁን ያልኩ መጽሐፍ አዲስ ይሄኛው አሁን ቤትን የሚሰራው እግዚአብሔር ብቻ ነው የሚለው ያ መጽሐፍ ብዙ አይነት እርሶች ቀርበዋል ከዛ ውስጥ ጨምቄ ያወጣሁት የሚለውን ትኩረት የሚሰጠውን ለምን ያ በትዳር ዙሪያ የሚያንዣብብ ስለሆነ ከዛ ውስጥም እንደ ምሳሌ አድርጎም ስለጠቀሰው ይህ ርስ ጎልቶ ሊታይ ና የምትጽፈውን ጽሁፍ ሊገልጸው ይችላል አንድ ሰው መቸም ልጅ ሲወልድና መጽሐፍ ሲጽፍ ስሜቱን የሚገልጽበትን ነገር ነው የሚሰጠው እኔ ለልጅ ስም ስጽፍ ዝንብ ያልሰጥም ጽሁፍም ስጽፍ ልክ እንደዛ ነው ስለዚህ ከዛ አኳያው መሆን አለበት ጸሐፊቁ ማለት ያው አርቲስት ማለት ነው ኦማን ወይም ኪነጥበባል ማለት ነው እንደኔ መመለከት ጋዜጠኛ ማለት እንደሱ ነው ወደፊት አለማ ምንድን ነው ወደፊት አላማዬ እኔ በዚሁ ስራ መቀጸል ነው በዚሁ ስራ ብቻ አዎ በዚሁ ስራ መቀጸል ብቻ ነው መኖር ትችልበት በዚህ በዚሁ ስራ ታዲያ በጣም ኖር አለሁ ያው ማሳከና ሳያሰራህም ግን እኩል ለኩል እንበላለን እሱ ምንም ችግር የለም ማሳክናት ግን ይገድበኛል እኔ ህብረተሰቡ ይሄን ነገር ያንተ ያለን ችሎታ ለመጠቀም ጉዳይ ያሳድጋል የሚል እምነት አለሁ ያሳድጋል እኔ አሁን የሚጎለኝ የሰው ሀይል ነው ሰው ሀይል ፈልጋለሁ ብልክ ከኔ ጋር አኩል አብሮ መራመድ የሚችል እንጂ በቂ ስራ አለ በቂ ስራ አለ እኔ ያልከፈትኳቸው ሶስት አራት መጽሐፍቶች አለሁ ይደረሱኝ ሁሉም እየ የሚሉ የሚጮሁበት እየደወሉ የውጭ ሀገር የውጭ ሀገርም ውስጥ ውስጥም ነገር ግን አሁን ካለኝ ጊዜ አኳያ በጣም አስቸጋሪ ነው ስነ ጽሁፍ ደግሞ ጀምረኸው ከዘጋኸ በኋላ ልክፈት ብትለው ወደ ኋላ ተመልሰህ እንደ አዲስ ካልጀመርከው በቀር ወዲያው ተነስተ ወዲያው የምትሄድበት ጎዳና አደለም ከጅምሩ እንደጀመርክ ሁሉ አንድ ሁለት ቀን ካቋረጥክ እንደገና መመለስ መቻል አለብን ይህን ሁሉ ቤት ሆነ ነው ወይስ ቤት ውስጥ ነው ሚስቴ ትረዳኛለች እሷም ባለሙ አይነች በዚህ መስ ምል የመጽሐፍ እንትኑ ባይኖራት የፊደል ግድፈትን የቃላት ስተትን ቁጭ አድርጋ እኔ የተየብኩትን እሷ ታስተካክላለች በጣምስራ ምንድ ሚስ ስራ ኮመርስ ምርቅ ነበረች እና በሂሳብ መዝገብ አያያዝ እንትናላት ከዛ እንግዲህ ለመጽሐፍም ለማለትም ምንም ያግዳት እዚ የምሰራው ስራ ሌላ ሰራ ወይ በዚ ስራ ነው አብራ ከአንተ ጋር የተሰማራችሁ ሌላ ስራ ትሰራለች አየር መንገድ ትሰራለች ይመሰላለች ባለን ትርፍ ጊዜ ነው ባለሱ ትርፍ ጊዜ ተረዳዳ ነሱ ትልቁም ነገር ነው ከሁለት አመት በኋላ ራስ እንዴት ነው የምታዩ ሶስት አመት በኋላ ነው እንደ እግዚአብሔር ፍቃድ እንግዲህ እኔ መልካም ነገር እንደማደርግ አምናለሁ አንደኛ ከሁሉም በጣም እኔ አሁን ደስ የሚለኝ ይሄ አሁን ያስኩት ያልኩ ስራ ማለትም የጀመርኩት ኢዲቲንግ የዘመናት ህልሜ ነው እኔ በግሌ የተለያዩ ቀሳ ውስጥ ለማነጋገር እንዴት ይጸልዩ እንደነበር በግሌ ያው እንዴት ይጸልዩ እንደነበር የጸሎት ሲዱር ማለትም ዝግጅቱ ከዚህ ከይብራይስቱ ጋር ምን ኮሚኒኬሽን አለው ያለው ግንኙነት ምንድን ነው ከመጽሐፍ ቅዱስ እውነት መጽሐፍ ቅዱስ ይዘት አለው ወይ ይህን ሁሉ ለማድረግ ብዙ ያው ግን በራሱ ጊዜ አሁን ተንከባሎ ስለመጣ ተንከባሎ እጀ ላይ የገባውን ነገር ደግሞ እንዳማይፈርስ ወርቅ አድርጌ በሚገባ መያዝ ስለሚገባኝ አሁን ዛሬ ከዛ አድሬ ነው የመጣሁት

ባለማወቅ እንዲሁ ብቻ ተሸክመውት የተቀመጡት ነገር ከእጃችን ሳያመልጡ ይሄን በመፈለጉ አይነት መንገድ አሁን አንተ ምንድ ምታደርገውእነሱ ሚነግሩ የሚጸሉትን አንተ ጽፎዋለ እነሱ ይጸለ ያሉ እንትን አለኝ ማክሪን ከዚህ ይጽፋለሁ የተወሰኑት ይቀመጣሉ አሁን እንግዲህ እንደምታውቀው ይሄ በግዙ የክንፈር ተነባቢ የተናጋ ተናጋር የሚባሉ ቃላቶች አሉ እነኛን ቃላቶች እንዲያስተካክሉ ከዚህ እኔ እየጻፍኩ እነሱ በዝማሬ ማለት ነው እኔ እዛ ጽፋለሁ ያ ያሉ ያን እኔ ጽፋለሁ አስተካክላለሁ ወደ አንድ ሺ ምናምን ገጽ ርገር ደርሻለሁ የተቃረቡ ወደ መጨረሻቸው ደቂቃዎቻችን ኢትዮጵያ ስተመልሰ መስራት ትፈልጋለ ት ሆ እኔ ለ ምንትን ማድረግ አልችልም ከዛ ካለው ጋር እኔ ኢትዮጵያ አንደኛ ፋሲል ለመመለስ አለም አይለኝ ለመመለስ አለም የተመላለስክም ስራ ብታገኝ መስራት ትችላለሁ ወይ ነው ብለ

አለ በኢንተርኔት በተለያየ ሁኔታ ጽሁፎችን ታያለ ምንም ታደርጋለ ምናልባት እንግዲህ ወደ ትክሽሬት የምትለካቸው ነገሮች ደረጃቸውን ሊቀንሱ ይችላሉ ለምን ሁሉም ባገኘው መንገድ ጽሁፎቹን ስሜቱን ይገልጻል ይሸጉጣል ምንም የለውም ድሮኛ ታስታውሳለ ወረፋይ ዘን ፋሲል ጽሁፌ መቸን የሚቀርብልኝ እንዴት ነው ሬዲዮ ምን ያህል እንት ሁን ነው ኢንተርኔት አሁን ነው ኢንተርኔት በቃ ግን ያም ሆነ ይህ ሬዲዮ ሆነ ቴሌቪዥን አንድ እስካሁን ድረስ ያላቸው ሞታ በብዙም አልቀነሱም አልቀነሱም አሁን ጽሁፍ ደረጃ በድርሰት ደረጃ ከኢትዮጵያም ሆነ ከአሜሪካም ሆነ ከሌሎች ቦታዎች የሚጽፉትን የሚመጡትን መጽሐፎች ትከታተላለ አደለ አሁን በቀቡ ከወጡት መጽሐፎች ያነበብካቸዋሉ ያነበብኳቸው ለምሳሌ ንጋት ነው ሌሊት የሚል እንዴት ዋል በጣም ቋንቋ ያደገ ነው ቋንቋው በጣም አድጓል። ግን ከድሮ ከነበረው ያጻጻፍ ስታይል አሁን ምንድን ነው ትንሽ የሚቀንሰው ቋንቋው ተበርዟል የባህር ቋንቋ ይገባበታል እንግሊዝኛ ማለት ነው እንግሊዝኛው አንዳንድ አባባሎች ደግሞ ከእንግሊዝኛ ምሳሌ አሁን ዲያስፖራ ይሄ ለእኔም ለአንተ በአዲስ የመጣ ነው ዲያስፖራ በመሰረቱ የይሁዳውያን ቃል ነው ይህን ታቃለ ለምን በመከራ ጊዜ ይሁዳውያን ወደ ውጭ ይበተናሉ እንደ ሱፍ አበባ ደስታ ሲመጣ ደግሞ ይሰባሰባሉ ዲያስፖሬት ሆኑ ነው የሚለው ያም በመጠቀም አሁን የኢትዮጵያ ስደተኞች ከሀገሩ የወጣው ምን ዲያስፖራ ዲያስፖራ ሁሉም ይጠቀማል ይ ለአማርኛ ተናጋሪው በአድ ቋንቋ ነው ከውጭ ግን ትርጉም ስላጡለትና ስለተመቻቸው ቁጫ አርገው ይጠቀሙበታል በአሁኑ ወቅት ትልቅ ደራሴ ናቸው ተብሎ የሚታወቁት ኢትዮጵያ ውስጥ እንደ ድሮ የሉም አሁን ቋሚ ቋሚ ድሮ የማቃቸው የሉም ለምሳሌ እነ ገብረ እግዚአብሔር በጣም እኔ ማቀው ትልቆቹ ሞተዋል የሉም አሁን አሁን መታያቸው ወጣቶች በጣም ፈጣኖች በጣም ቋንቋውንም በጣም እንት ያደረጉ ናቸው ስለዚህ እኔ ግን አንተም ተከብረው ድሮ ቋንቋ ነው ቋንቋ ነው እኔ የማከብረው ለምን ይስብሃል መልእክቱ በቀላሉ ይገባሃል የጠጠረ ቋንቋ አይደለም ይሄ ያራዳ ስቲራ የበዛበት ነገር አደለም የለም እና ቀጥታ ስለሆነ ፊድ ያደረግል ስቲሙሌት በጣም አንተ ትረክ አለ በጽሁፍ አሁን ለምሳሌ እንደነ ፍቅር እስከ መቃብር ደስ ደስ የሚሉ መጽሐፎች ማንም የተማረም ያልተማረም ሊያነበው የሚችል የቋንቋ ሊቃ አይደለም የቋንቋ ለዋቂ አይደለም ማንኛውም ከዝሮቹ ደራሶች ማንን ያቀብራለህ እኔ ጋሽን ነው አሞድነ ማሞድን ብዙ ጊዜ በትርጉም ነው ትርጉማቸው በጣም ቆንጆ እኔ በጣም ወዳቸዋለሁ ስብሀት ግብረ እግዚአብሔር በአሉ ግርማ ንስ ትስታውስ በአሉ ግርማ እኔ በአካል ማቀዋለ አስመራ ሆኖ እኔ ዛን በቀይ ኮከብ ዘመቻ ጊዜ አይቸዋለም የቀረበ ግንኙነት ደረጃ ባይፈቅድም በአሉ ግርማ በጣም ደፋር እንደኔ እሱ ከመጀመሪያ ከምሰጣቸው ቦታዎች አንዱ ነው በኢትዮጵያ ድራሶች ተዋቸው እና አዲስ አለማየው ወጣትነት ጊዜ በጀመርኩበት ጊዜ ታይቶ የጠፋ ለእኔ ስለሆነ አብዛኛውን የስነ ጽሁፍ ን በጀመርኩበት ጊዜ አንብቤረካበት የሚወስበት የተያዩ ሁችድበሰዎስሆእነ ደስ ይሉል እሱ እየጨረስን ሁለት ጥያቄዎች አሉያሉ ከመደምደ ፊት በህይወት ውስጥ አንድ ነገሮች ከመከፋት በፊት ደስታም በስቀድምስ ኖ ደስታ በኋላ ይመጣ ነው ይቻ ኋላ ፈገግ እንድትልዋል አለዛማ በመከፋት ፕሮግራሙ እንዲልቅ ነው የተከፋውበት ሚስቴን የፈታ ጊዜ የመጀመሪያ ሚስቴ የተነሳትቅበት ወንድ ልጅ የወለድኩ ጊዜ ብዙዎቹ የሚሉት እነዚህ ነው በተለይ ወንድ ልጅ ወይም ወንድ ልጅ ሰው መውለድ አንደኛ ያን ጊዜ እኔ የወጣት ገና የ24 ዓመት ወጣት ነኝ በወጣትነት ጊዜ ዘመድ አልነበረኝም ማንም አልነበረኝም ወንድም በቀርብ አልነበረኝ የነበርኩት ምስራቅ ነው ሀረር እና በዛን ሰአት ወንድ ልጅ ተወለደ ማለት በቃ ለኔ ትልቅ እንትን ነው ለዚህም ነው አሁን ከኔ ጋር እስከህይወት አሁን ልጅ ጓደኛዬ ነው ወንድሜ ነው ታላቄም ነው ታናሸም ነው በቃ ከሱ ሌላ ጓደኛ የለኝም ከሱ ሌላ ወንድሜ የለኝ አቶ አምሳሉ ባህሪ ደራሲም ኪነጥበ ባለሙያም ነህ ኤሪትም ተደርጋለ በአማርኛ ቋንቋ ሱሪያችን ድረስ መጠስላ ያነጋገርከ በጣም አመሰግናለሁ